የሚገኘው በትግራይ ክልል ግባና በሚባል አካባቢ ነው። ይህ ቦታ የጽንፈኛው የትህነግ ታጣቂ ቡድን ይጠቀምበት የነበረው ምሽግ ነው። ይህ ምሽግ ርዝመቱ እስከ 3 ሜትር የሚደርስ ነው። ይህ ምሽግ የተገነባው በሱር ኮንስትራክሽን መሆኑን የአካባቢ ነዋሪዎች ይናገራሉ። ክልሉ የትግራይ ክልል መንግስት ይህንን በመንገድ ስም ለምሽግ ሰርቶ ማለፍ እንዲችል ተደርጎ እስከ 3 ኪሎ ሜትር ድረስ በመቀሌ በኩል በሚወስደው በግራና በቀኝ መንገድ 3 ኪሎ ሜትር ድረስ ምሽግ ቆፍሮ የነሱ የምንሻና የልዩ ኃይል አላቸው ጥቃት መፈጸም እንዲችል በሚያስችል መንገድ በስፋት እስከ 4 ሜትር ስፋት ያለውን ጥልቅ ጉድጓድ ቆፍሮ ነው የሄደው። በአማራ ክልል ዋገምራ ልዩ ዞን የምትገኘው ያበርገሌ ወረዳ ሱር ኮንስትራክሽን ከሰራው ምሽግ በ3 ኪሎ ሜትር ርቀት ላይ ትገኛለች። የወረዳው ፖሊስ ጽፈት ቤት ኃላፊ ምክትል ኮማንደር ሲሳይ ካሴ ሱር ኮንስትራክሽን ለቀናት የፈጀ የምሽግ ቁፋሮ ስራ መስራቱ የአካባቢው ማህበረሰብ ስጋት ላይ እንዲወድቅ ማድረጉን ገልጸው አሁን ላይ ያ ስጋት መከላከያ ሰራዊት በወሰደው ህግን የማስከበር ዘመቻ መቀረፉን ገልጸዋል። ከ30 እስከ ህዳር 13 14 ባሉት ጊዜያቶች ይሄ በግራና ቀኝ የምትመለከቱትን ምሽግ ለትግራይ ልዩ ኃይልና ሚኒሻ እንዲዋጉበት ያው ቆፍሮ ሰጥቷቸዋል ማለት ነው። ለኛ ለወረዳችን በጣም ከፍተኛ የሆነ ስጋት ነው የነበረው። ምክንያቱም በተለያዩ በሆመራ በማይካድራ አካባቢ የተደረገው ዜጎችን ኢሰባዊ የሆነ ዘርን መሰረት ያደረገ ጥቃት በእኛም አካባቢ እንዳይከሰት ከፍተኛ የሆነ ስጋት ነበረን። ያው መከላከያ ሰራዊት መጥቶ ይህ የምታዩትን ምሽግ የጠላትን ኃይል ድል በመንሳት አካባቢውን የጠላት ኃይል የተመታው እዚህ ቀርቶ ሌላኛውም ደግሞ ግሬናዎች ብሎ ፈርጥቶ አካባቢው ሰላም ሆኖ አሁን እንደፈለግ ነው በየትኛውም ሰዓት ያለምንም ከልካይ እየወጣን እየገባን የእኛን አካባቢም ህብረተሰብ እያገኘን እያወያየን ጭምር ነው የምንገኘው። የአካባቢው ማህበረሰብ ከጸጥታ ኃይሎች ጋር በቅንጅት እየሰራ መሆኑም ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ አበርገሌ።